ጥቄ ጠንክሬ የምሰዋላት ነኝ እኔ ስላገሬ። ላብ ከደም ገብሮ ሀገርን በክብር ለማቆም ከቆረጠ ሰው በላይ ጀግና ወዴት ይገኛል? ለሀገር ወጥቶ ከማደር ለሉዓላዊነት እንቅልፍ ከማጣት ለነጻነት ከመስዋዕት በላይ የሀገር ፍቅር በምን ይገለጻል? የኢትዮጵያ ሉዓላዊነትን የመጨረሻ ምሽግ የሆነው የጀግናው መከላከያ ሠራዊት አባል ዘንድ የኢትዮጵያ ጥጉ ይህ ነው። እንደ ሻለቃ አቢጋሹ የበኩር ልጅ ተተኪ አድርጎ ለአገር ዘብነት እስከ ማጨት በሚደርስ ፍቅር የሚገለጽ ኢትዮጵያዊነት። ሻለቃ አቢጋሹ ሕይወቱን ገብሮ ኢትዮጵያ በክብሯና በማረጓ ሕዝቦቿ በአንድነትና በሰላም እንዲኖሩ ታግሎ በግንባር የተሰዋ ጀግና ነው። በተሰለፈባቸው አውደውጊያዎች ሁሉ ክንደብርቱነቱን ያስመሰከረ፣ በጀግንነት ሰገነት ላይ ወጣ፣ እናም ለሀገሩ ክብር ሕይወት የከፈለ የሀገር ባለውለታ ነው። የ41 ዓመቱ ጎልማሳ ሻለቃ አቢ አሸባሪዋት ኢትዮጵያን አፈርሳለሁ ብሎ ወረራ በፈጸመባቸው አካባቢዎች እየተፋለመና እየደመሰሰ በኢትዮጵያ ሕልውና ላይ ተደቅኖ የነበረውን አደጋ በመቀልበስ የበኩሉን ደማቅ ታሪክ ጽፎ በጋሸና ግንባር የሕይወት ዋጋ የከፈለ እንቁ ኢትዮጵያ ልጅ ነው። መንግስት ለሀገር ሕልውና አለኝታ መከታ በመሆን ሕይወታቸውን መስዋዕትነት ለሚከፍሉ የሀገር መከላከያ ሠራዊት እውቅና ሲሰጥ የሕይወት መስዋዕት እስከ መክፈል ያደረሰ አኩሪ ገድል የፈጸመው ሻለቃ አቢ የአንደኛ ደረጃ የላቀ ጀግና ወርቅ ሜዳሊያም ተሸላሚ ነበር። እውቅናውን ልጃቸው ምክትል መቶ አለቃ ሕይወት አቢ ከፊልድ ማርሻል ብርሃኑ ጁላ እጅ ተቀብላለች። ሻለቃ አቢ ጋሹ ቤተሰብ ናቸው። ልጃቸውም የሰራዊት አባል ነች። ምክትል መቶ አለቃ ናት። አሁን የቃየችው ልጁ ነች። የሻለቃ አቢ ጋሹ ኢዜአ ከምክትል መቶ አለቃ ሕይወት አቢ ጋር በአባቷ የጀግንነት ገድልና እውቅናው በቤተሰቡ ዘንድ የፈጠረውን ስሜት ምን እንደሚመስል በመኖሪያ ቤት ተገኝቶ ቆይታ አድርጓል። የሶስት ልጆች አባት የሆነው ሻለቃ አቢ ለሀገሩ ካለው ፍቅር የተነሳ የበኩር ልጁን ተተኪው እንድትሆን ከእርሷ ጋር ተማክሮ የዩኒቨርሲቲ ትምህርቷን አቋርጣ መከላከያ ሠራዊት እንድትቀላቀል አድርጓል። ምክትል መቶ አለቃ ሕይወት አቢ ጋሹ አባቴ ከመሞቱ በፊት ደውሎ አደራ የሰጠኝ ቤተሰቦቼን ሳይሆን የኢትዮጵያን ሰንደቅ ዓላማ ነው ትላለች። በዋቸሞ ዩኒቨርሲቲ የሃይድሮሊክ ኢንጂነሪንግ ትምህርት እየተከታተለች በነበረችበት በ2012 ዓ.ም በወጣው አገራዊ ጥሪ መሰረት ከአባቷ ጋር ተማክራ መከላከያ በእጩ መኮንነት መቀላቀሏ ትናገራለች። ሻለቃ አቢ በግንባር ሆኖ ለበኩር ልጁ ምክትል መቶ አለቃ ሕይወት ስልክ በመደወል ቤተሰቦቼን ሳይሆን የኢትዮጵያን ባንዲራ ጠብቂ ሲል አደራ እንደሰጣት ትናገራለች። ደወለልኝ፣ አነሳሁት። ያው ውጊያ ላይ ሆኖ ሲደውል ትንሽ እንትን ትላለ። አንድ አደራ ምሰጥሽ ነገር አለ አለ። ምንድን ነው ማለት? ያው እንደዚህ አይነት ሁኔታ ውስጥ የገባ ሰው መውጣትና አለመውጣቱን ያው ፈጣሪ ነው የሚያውቀው። እና እኔ ግን የሆነ ነገር ምሰጥሽ ምንድን ነው አለ። እኔ ብሰዋ ራሱ እኔ አልሞትኩም፣ ምክንያቱም ተተኪና ባንዲራ ተረካቢን እኔ አንቺን አፍርቻለሁ። እንደዚህ ነው ያለኝ፣ እቺን ቃሉ ማለት ነው። እና አደራ ምልሽ ነገር አለ እህቴ፣ ወንድሜ፣ እናቴ የምትይ ከሆነ ወደ ኋላ ትጎተቻለሽ። እነሱ መኖር የሚችሉት ኢትዮጵያ ሀገራችን ስትኖር ነው። እና ላንቺ አደራ የምሰጥሽ ባንዲራዋን ነው። ማለት እኔ እንኳን እዚህ ላይ የሆነ ነገር ቢቆም ውትድርና እኔና አንቺ መሀል አልቆምም። እኔ ነኝ ከመሀል ብወጣ ራሱ መውጣው እኔ ነኝ፣ ምክንያቱም በአንቺ ነገር እያስቀጠልኩት ነው አለ። እንዴ አባቴ ምን ሆነ ነው እንደዛ የምትለው? ምን ተፈጠረ እንዴ አልኩት። አይ በርቺ፣ ለማንኛውም ግን ያልኩሽን ነገር እንዳትረሽ። የሻለቃ አቢ አገር ፍቅር ስሜት ዛሬ በበኩር ልጁ ሲገለጥ አባቴ ስለ አገር ክብር በጀግንነት የተሰዋ በመሆኑ በመሰዋቱ ሀዘን ቢሰማኝም ለኢትዮጵያ ክብር በጀግንነት የተሰዋ በመሆኑ ኩራለሁ ትላለች። በጣም ተነፋፍቀናል። ከሁለት ዓመት በላይ አላገኘሁትም። እኔም ስራ ላይ ነኝ፣ እሱም ስራ ላይ ነው። በጣም ተነፋፍቀናል። ያ ነገር ደግሞ ያንን ነገር ሳታገኘው ከውስጥ እንትን ሲል የሆነ ስሜት አለ። አዝኛለሁ፣ በመሰረቱ አዝኛለሁ፣ አልቅሻለሁ እንደ ማንም ሰው። ግን የፕሮግራሙ ቀን እሁድ ቀን የእሱ ስም ተጠርቶ ሄጄ ሽልማቱ ነው የሰርኩበት። የዛኔ ማዘን አቆሚያለሁ፣ አሁንም ድረስ ማለት ነው። በቃ አሁን እኔ ማድረግ ያለብኝ ምንድን ነው? ከሌሎቹ ቢያንስ እኔ ውስጡ አለሁበት። እኔ በሰራዊት ውስጥ ነው ያለሁት ከትናንሾቹ ይልቅ እኔ ነኝ አሁን ጠንክሬ ቤተሰቦቼን ማጠንክሬ የእሱን ስም ከፍ ማድረግ የምችለው። እና ያንን ነገር በቃ ወዲያው ውስጥ ያመነ ከዛ በኋላ ያው አልሞተም። እሱ በአካል ከኛ ተለየ እንጂ አልሞተም። ቀሱን አምኛለሁ አሁን ድረስ ማለት ነው። የአራተኛ ክፍል ተማሪዋ ህፃን ሀዊ አብይም አባቴ ለኢትዮጵያ ሲል የተሰዋው አባቴ አልሞተም ጀግና ነው በማለት ነው የገለጸችው። ልጆቹ
ያባታችንን ፈለግ ተከትለን ለሀገራችን ዘብ እንቆማለን ስትል በህፃና እንደበቷ ትናገራለች። አባቴ ያው ወታደር ነው። ለኢትዮጵያ ሲለው የተሰዋ አባቴ ጀግና ነው፣ አልሞተም። የእሱን ፈለግ ተከትለን እኔም እሷም ወንድሜም አሁንም ነገም ዛሬም እንከተላለን። በ24 ዓመቷ የትዳር ቆይቷ 3 ልጆች በማፍራት የቻሉት የሻለቃ አብይ ባለቤት ወይዘሮ ዘላለም ምንተስኖት ባለቤቴ አገር ወዳድ፣ በአገሩ ድርድር የማያውቅ ጀግና ነው ይላሉ። በእርግጥም የልጆቼ አባት ግማሽ አካሌን ያጣሁት ቢሆንም በአገሩ የማይደራደር ቅድሚያ ለሀገሩ የሚሰጥ በመሆኑ በፈጸመው ጀብዱ ኮርቻለሁ፣ በዚህም እጽናናለሁ ይላሉ። እሱ በተጠናበት ጀብድነት ያችን ቁሞ ቢያይ መልካም ነበር፣ ይሄ ሁሉ ነበር። ግን የሀገር ጉዳይ ነው፣ ተሰውቷል። በመሰዋቱ በጀግንነቱ ደግሞ እጅግ ማንም እኔ አይደለሁም ግማሽ አካል የልጆች አባት ማንም ቢሆን ኮርቶበታል። ማንም የአብይን እጣ ፈንታ ማንም ያገኘው እያሉ ነው የምሰማው ማለት ነው። የሚያደንቅልኝ መጦ ከጎኔ የሚያጽናኑኝ ሞተ እንዳት የጀግና ሚስት አያዝንም ነው የሚሉ ሁሌም ደሜ በኢትዮጵያ ባንዲራ ላይ ታትሞ ይኖራል። ዘላለሜን ሲነሳ ውራለሁ። ልጆችም የኔን አርያ ይዘው ይከተላሉ። ከሀገር አይበልጡም። ውጣ ተብሎ ቀርበውለት ነበር፣ አላደረገውም። እስትንፋሱ እስከምትቆም ድረስ የሚፈልገውን ጀግንነት ፈጽሟል። ያኮራኛል። ቀና ብዬ እንደሄድ እኔ አይደለም የኔ መሰሎች ወይም የሱ መሰሎች ኮራን የኢትዮጵያ ሕዝብ። የሻለቃ አብይ ታላቅ ወንድም አቶ አበበ ጋሹ ጀግና ለዓላማው የቆረጠ ወንድም ነበረ ሲሉ ተናግረዋል። ወንድሜን በማጣቴ መሪር ሐዘን ቢሰማኝም የተሰጠው እውቅና ሐዘኔ እንዳይበረታ አድርጎታል ነው ያሉት። የሻለቃ አብይ ጓደኛ አምሳ አለቃ አገኘው በውትድርና ዓለም ረጅም ጊዜ አብረው መስራታቸውን ገልጸው ለሰንደቅ ዓላማው ፍቅር ያለው መሆኑና ጀግንነቱን በተግባር ያስመሰከረ ነው ብለዋል።